ራሴን ባጠፋስ ባቆም እስትንፋሴ የሚል ክፉ ሐሳብ በውስጤ ታጭቆ ሰቅዞ ይዞኛል ነፍሴን አስጨንቆ ራሴን ባጠፋስ ወዲያ በገላገል በሄድ ላልመለስ በነጉዳ እንድዬ ምን ይፈጠር ይሆን ምን ይከሰት ይሆን የሚል ክፉ ሐሳብ እያልኩ ሽሩሩ እከነከናለሁ ብስ ብዬ በሄድ ራምልጬ ካገሩ ጭንቄ ለኔ አይደለም ስለምተወውርስ የዓለም ትሩፋት ይልቅስ ነው እንጂ ቤተሰብ ጓደኞች ምን ይሉት ይሆን ብዬ ሲሰሙ የኔን ሞት ምን ይላሉ እነሱ ነፍሴና ስጋዬ ከኔ ሲነጠሉ ምንድን ይሆናሉ እናቴ ያቺ ፍጹም እናት ስትሰማው ጉዷን የልጇን ስንብት ያ ትልቁ ልቧ ፍቅር የተሞላው የማያልቅ ተቀድቶት እንክት ይለው ይሆን ድንገት ከሽ ብሎ ወይስ ቀጥ ይለዋል እንደው እንደዋዛ የማለፌ ሐዘን እንደ መርግ ሲጫኖ ሸክሙ ሲበዛ አባዬ ጋሽዬስ ጋሻዬ ኮስታራው አንዳች ያሮጥኩበት የህይወት መንገዴን መቋረጥ ሲሰማ ጠቅልዬ መጣሌን ያንን አዲስ ድንኳን ያን ለጋ ምሰሶ የኑረቴን ካስማ አባዬ ጋሻዬ ምን ይሆነው ይሆን እንዴት ይቀበለው ባዘን ተንገብግቦ ባዘን ተቆማትሮ ይታፈነ ይሁን በንባው ኩሬ ሰጥሞ ወይስ እጅግ ነዶ ቁጣው በፈሪ ድርጊቴ በአባትነት አፍሮ ያሽቀነጥሯል አስደናቂ ፍቅሩን ከልቡ ገፍትሮ እህት ወንድሞቼስ በድንገት ሲሰሙ የመሄዴን ዜና የማለፌን መርዶ ይከተሉኝ ይሆን እኔ ሌለሁበት ህይወት ትርጉም አጥታ ሆነ አባቸው ባዶ ወይስ ይስቁታል ይንከተከቱታል እፎይታ ለማግኘት ከሚያነፍረው ልቅሶ ሐዘን ብካያቸው እንደ ማሽላዋ እያረሩ መሳቂውን ምላሻቸው ደጋግ ጓዶቼ የልብ ወዳጆቼ ይለብሱታል ከሉ ያስመታሉ ቱቢት ወይስ ይረሱኛል ባስደናቂ ፍጥነት ከቶ እንዳልነበርኩ እንዳልተፈጠርኩኝ ህይወት ይቀጥላል ፈጥኜ ከስማለሁ ከትዝታው ጓዳ ከትውስታው መንደር ላፍታ ገልመጥ ሳትል ጎት ቀዳለች ስጠልቃለች ጀምበር በርግጥ አውቃለሁ በደንብ ይገባኛል የሰማያ ማልክት እጅግ ያለቅሳሉ ይንሰቀሰቃሉ እንዲህ በማለፌ ነፍሴ በማረፏ ያለቀን ውጥኗ ሩሄ በመክነፏ ይፈሳልምባቸው ይወርዳል ክፉኛ ትንሹ ዓለሜን ያጥለቀልቋታል እንዲያ ማንባታቸው እንዲያ ማልቀሳቸው ለስጋ የማይደል ለዚህ ከንቱ ነዶ ይልቅ ለውጥኑ ለታለቁ ሐሳብ በእኔ ለሚሰራው ይሁላለው ፈቅዶ የሰማይ አባቴ የፍቅር ባለቤት ለራሱ ዓላማ አቅዶ ያበጃት ያቺን ግሩም ህይወት ያቺን የሱን ታምር እንደ ርካሽቃ እንደ ምናምንቴ በድፍረት ወርውሬ ጽልመት በመክተቴ ያዝናል አዎ ያዝናል ይጠቁራል ግንባሩ ይከሰክሰዋል እንደምን አይከፋው ለምን አይናደድ ባልተሰጠኝ ስልጣን ባልሆንኩት ባለቤት ህይወቴ ምለውን እንዲስሰናበት ለምን አይናደድ እሱ በዘረጋው ዓለም በሚባለው በዚያ ታላቅ ሸራ በዝንተ ዓለም ክፈፍ በአልፋና ኦሜጋው በጥበብ አሻራ እኔን የምትመስል እኔ ብቻ እንደሆን መሰል እንዳይኖረኝ በጣሙን ተጨንቆ እጅጉን ተራቆ ያቺ ልዩ ፍጡር የህይወት ጠብታ አካሏን ቀርጾላት ዓላማዋን አውቆ በቅዱስ ጣቶቹ ካስቀመጣት ስፍራ ባልተሰጠኝ ስልጣን ባልተሰጠኝ መብት በድፍረት ሳከስማት በጭፍን ሳጠፋት እንዴት አይናደድ የሱን ድንቅ ጥበብ ውጥንና ትልሙን መሰረዝ መደለዝ ማጥፋት ማክሰሙን የሚከተለው መዘዝ እንደምን ይቻላል ከየትስ ይገኛል የሚሸከም ጫንቃ የሚቋቋም ጉልበት ያንገደብ አልባ ስቃይ ማለቂያ አልባ ቅጣት የሚያውቀው እሱ ነው ታላቁ አባቴ የሰጠኝን ህይወት ሙጥኝ በማለቴ የህይወቴን ታንኳ ጠንክሬ ብቀዝፋት የጽልመቱን ማህበል ብገፋው በእምነት የሚያውቀው እሱ ነው ህይወቴ ምላት ይህች ድንቅ ቀለም ይህች ድንቅ ብርሃን ስንቶች እንዲጠጓት ለስንቶች እንድትሆን የተስፋ ወጋግን የሚያውቀው እሱ ነው የለም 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 ለምን ራሴን ላጥፋ ላቁም እስትንፋሴን ለምንስ ልብረረው ብርሃንን ርቆ ወደ ጽልመት ጉዞ ዘላለማዊ ሞት የለም
የለም የለም ከጌታ አቅርጪ ወዴትም አልበር ወደ ጽልመቱ አሻ ወደ ሞት ሸለቆ ጎትቶ ሊያከስመኝ ብርሃኔን ነጥቆ የሚገዳደረኝ ትግል የገጠመኝ ይህን ክፉ ሐሳብ ይህን ጸሊም ሐሳብ ይህን ጨካኝ ሐሳብ አውጥቼ ከልቤ በአምላኬ ጸጋ በክብር በራለሁ ባስደናቂ ብርሃን ማየትንሻለሁ ያንን ታላቅ ህልም